በአስተማማኝ ነታቸው የታወቁ የቶዮታና የሱዙኪ ተሽከርካሪዎችን ከተሟላ የሰርቪስ ጥገና አገልግሎት ጋር በማቅረብ የሚታወቀው ሞይንኮ አሁን ደግሞ ከፍተኛ ነዳጅ ቆጣቢ ሆኖ ቶዮታ ኮሮላ ክሮስ ሃይብሪድ ተሽከርካሪ ከተሟላ ጥገናና መለዋወጫ እንዲሁም የረጅም ጊዜ ዋስትና ይዞላችሁ ቀርቧል። እጅግ ምቹ የሆነው ቶዮታ ኮሮላ ክሮስ ሃይብሪድ ተሽከርካሪ የኤሌክትሪክ ባትሪ ኃይልን ከነዳጅ ሞተሩ ጋር በማቀናጀት የሚሰራ በመሆኑ ከፍተኛ ነዳጅ ቆጣቢና ምቹ የሆነ ጉዞን ይሰጣል። ድርጅታችን በቂ መለዋወጫ አቅርቦት፣ የተሟላ የሃይብሪድ ተሽከርካሪ ጥገና ማዕከል እንዲሁም በኤሌክትሪክ ተሽከርካሪዎች ጥገና ላይ በብቃት የሰለጠኑ ባለሙያዎችን የያዘ በመሆኑ ምንጊዜም ጥራት ያለው አገልግሎት ያገኛሉ። ይህንን ቶዮታ ኮሮላ ክሮስ ሃይብሪድ ድርጅታችን ባዘጋጀው ይፋዊ ማስታወቂያ ፕሮግራም ላይ የተለያዩ ተቋማትና የረጅም ጊዜ ደንበኞቻችን በተገኙበት አቅርበናል። ቶዮታ ኮሮላ ክሮስ ሃይብሪድ ተሽከርካሪን በማሽከርከር የነዳጅ ወጪውን ይቆጥቡ። ለበለጠ መረጃ 7677 ላይ በመደወል ወይም ሾሩማችንን በመጎብኘት ማግኘት ይችላሉ። ሞይንኮ